哭花满脸爱走看作要死了车아스가리바흐레루푸니아라라레버프그루아쉐나페이라수아르게예마이게바니그브라르나야사나마노스어머니ये था कर लीजिए ना आठ साल संता बतन असरास्ते असरा असरास्ते सताई बनाजी का ना तो चुमिंता मार्ग अरे नहीं अल्ता मार्ग कुछ नहीं करी लम मनी जी बताम मीगर में तमर्त नहीं था मार्ग सिज़ेम्मर नहीं उड़ाजी समय था बताम उड़े आंधोर में नाम ना अच्छा कर रहे अरे मैं ताम भी ही मार लेता गनिया उस በጣም ነው መጣለው እና ሪሞት ይዘን መጨቃጨቅ ነው ዝግክ ፈቺ አልከፍት ምናም ማለት ነው እና እዚህ ስመጣ ያልተማርኩት ነገር የለም አላማ ማለት እዚህ ጋር ሁላችንም ሲገባን ቤት ሰርተ መኪና ገዝተ መኖር አይደለም ወይ ደግሞ ብቻን አብታም ሆነ መኖር አይደለም እኛ አላማችን እዚህ ጋር የተፈጠረ ነው እያንዳንዳችን ወጣቶች በእኛ መኖር ውስጥ ሌላ ሰው ማኖር ነው እያንዳንዳችን ማለት ነው እና እዚህ ጋር ሁላችንም መረዳት ያለብን እኔ ትላንትና ነው በቃ በጣም ለዶርም ልጆች ስነግራቸው የነበረው ማለት ነው እኔ በቃ ጸጸት ነው በጣም እኔ ያንዳንዳችን እዚህ ጋር እንድነግራችሁ የምፈልገው ነገር ምንድነው እኛ አንደኛችን እዚህ ጋር ሁላችንም ስንፈጠር ሁለት ቻንስ ነው ያለን ተፈጥሯችን ራሱ ያንዳንዳችን ሁለት ነገር ነው እዚህ ዓለም ላይ የተፈጠረው ነገር እንዳለ ማለት ነው ለምሳሌው ለብርሃን ማታ ይመጣል ጨለማ አለ አንድ ሁለት አይን አለን አንዱ ቢጠፋ ባንዱ ነው ያለን ሁለት እግር አለን አንዱ ቢቆረጥ ባንዱ እንራመዳለን ህይወታችን ምድላችን ሁለት ነው አንዱን ብታጠፋ አንዱን የማስተካከል ግዴታ አለብን ከአንድ እስከ 20 አመት ብታጠፋ ቢያንስ ከ20 እስከ 60 ያለውን አመትን ደግሞ መስራት አለብን እና ህይወት እዚህ ጋር ደግሞ ማሰብ ያለብን እንዳለ አሁን ለምሳሌ እኔ ሱስ ውስጥ ነው ያለሁት ሱስ አለብኝ በጣም ነው ማጨሰው በጣም ነው ተጠጣውኒ እዚያ በዚያ አጋጣሚ የቴኒ ቅርታ መጠይቅ ፈልጋለሁ አንይል ትባላለች በጣም የሚገርመው ነገር በጥፊ ብላ ነው ተስገባይ አፌ እየሸተተ ማለት ነው ምንድነው ጋንጋን ነው መሸተው ትለኛለች ሙሉ ይሄ ማለት ነው እኔ ከቤት ከአባቴ ተጣልቼ አያቴ ጋር ነው የምኖረው አክስቴም ታቃለች አክስቴ ራሱ ብዙ ጊዜ ደግፋ አስገብታኛለች እና እዚህ ጋር ነግራችሁ የምፈልገው ነገር ምንድነው እያንዳንዳችን እዚህ ጋር ጠጥተን ቮሚት ሲያረጋል ሌላ የመኖር እድል ነው ቮሚት ባያረገ ጫጓራን በትኑ በጉበት ትኖራለ ጉበትን ይዘት ሞታል ይሄ እርግጥ ነው አጨሰ ባያስል ሳምባ ተበጣጥሶ ያለ ሳምባ ነው የምትቀበረው ይሄ ሌላ አይደል ነው ስለዚህ አጨሰ ካሳለ ስቲቶ ጠጥተ ቮሚት ካረገቶ በህይወታችን ያለውን አንድ ድል እኔ አሁን አበላሽ የምሬ ነው አንድ ድላችን አበላሽተናል 19 ጨርሰ 20 አመት መግባት ማለት ከባድ ነው ያለምንም ስራ ስንት አመት ሱስ ቆየ እኔ ወደ 5 አመት ያክል ቆይቻለሁ 5 አመት ሙሉ ማለት ነው እኔ በቀን ማለት በዚህ በሁለት ወር እንኳን 71 ፓኮ ነው ጨረስኩት አፕል ማለት በሁለት ወር በሁለት ወር 71 ፓኮ ማለት ደሞ ሂሳቡን ያሰለው ነው ራሱ ማጨሱ በጣም ድንዝዝ ከማለት የተነሳ ማለት በጣም ነው ይቆጨኛው 71 ሸጣታቀል እኔ ያው እንደኔ የታመመው ሁሉ የምጠይቀው ጀለሶቼ ምናምን እሱን ይዤ የታመመ የታመመ ጓደኛን ተጠይቀው እንደ ኤት ፍሩት ዞን ይዘለው አይ ሻግ እዚህ ጋር ይዛለው ከዛ በኋላ ሲጀመር እኔ ሱሴ ሞኒ ስለሚያቁ ብዙ ጀለሶች ሲያዩ ፈገግ ይላሉ ይዞ መጣ ማለት ሆስፒታል ሰውን ያሳይቼ እኮ ሰው ተነስተው ይወጣል እንደዚህ ታኝቶ ጉልኮስ ተሰክቶለት በኪሴ እንደዚህ ያሳዩዋል ከዛ ወዲያው ይሻሉ አይኑ ይበራል በመገበ ጥረት ነው ምናም ተብሎ ይገባልጭ በቃ አፋ የጠገበ ልጅ ነው ይመስል እኔ አመኛል አሁን እኔ ማለት የትላንትና ሃዮን ሻል ምናምን ያላችሁኛል ሃዮኛ አይደለም እኔ ያው በጣም ጸጸት ስለሚያጠቃኝ ነው ተረዱኝ እና ባካችሁ ለአንድ ሰው መጥፊያ ምክንያት አኑ በአምስት አመት ውስጥ እኔ አሁን እዚህ ጋር ማንንም አያቅም ሲስተርም አታቅም እኔ ቢያንስ ማክሲመም አምስት አመት ነው የተባልኩት ከዚህ በኋላ 40 አመት ከጠጣና ካጨሰው ሁሉ ደም ሲመረመር ይመጣው ማለት ነው አስቦ 71 ፓኮ በአንድ ጊዜ አጭሶ መጨረስ ማለት ነው ደም ሲመረመር 40 አመት ምናም ከቆየ ሰው እኩል ነው የሆነው እኩል ነው 40 አመት ያለማቋረጥ ማለት ነው
እኔ ማለት እንግዲህ ተበሳጭቼ ማዝኜም ስወጣ በዚህም በዚህም ከትቼ ነው ማጨሱ እርካታ ከማጣት የተነሳ ማለት ነው። አሁን እዚህ ለሚሄኝ አልመስልም። ይህ ምንድነው የምትቀቡ ሴቶች ማጂክ ነው ላጂክ ምናምን የምትሉትን ተቀብቼ ነው እኔ ማጨሱ ከንፈሬ እንዳያስታውቅ ማለት ነው። ግን እንደዛም ሆኖ ሲስተር ታውቃለች፣ በጣም ነው የምታውቀው። እኔ እጄ እንቀጠቀጣል፣ እግሬ እንቀጠቀጣል፣ አንዳንዴ ደርቄ ሁሉ የምቀርበት ቀን አለ። ግን ጸጸት የማያደርሰው ደረጃ የለም። እና እዚህ ጋር እኔ የአንዳንዳችን ትላንት ለዶርም ልጆች ስነግራቸው ነበር፣ ቢያንስ እኛ ራሳችንን ብንጎዳ ሌሎች ታናናሾቻችንን አንጉዳ። ለምሳሌ አሁን እኛ ታናናሾቻችን የሚረዱን እዚህ አሁን ለምሳሌ ከ14 ምናምን ዓመት ውጪ ወጥተን ሰክረን ሀይ ሆነን ሲያዩን እነሱ የሚረዱት ላይፍ ተስተካክሏል ብሎ ነው እንጂ እነዚህ ልጆች ከፍቷቸው ነው ብሎ አያስቡ። ስንከፋ የሚደሰቱበትን ነገር እስቲ አሁን ለምሳሌ ስንከፋ ቢያንስ ሚሪንዳ እንጠጣ እስቲ። የምሬን እኔ እዚህ ጋር ሚሪንዳ ስጠጣ እኮ ትጣፍጣል። ቆይ ሳስተምር እኔ ምን አንደርስታንድ አደረግ? አረ እኔ አንደርስታንድ ያደረግኩት ነገር የለም። እኔ አሁን ይቅርታ የምጠይቁም ሰው አለ፣ ይቅርታ መጠየቅ የማልችለውም ሰው አለ እዚህ ጋር። እኔ አሁን ለዛ ነው እንቅልፍ ማልተኛው ምናምን ብዬ አሁን እያወራ ያለሁት ማለት ነው። ይቅርታ መጠየቅ የማልችለው ብዙ ሰው አለ። እና በጣም አላማችን መሆን ያለበት ለሌላ ሰው መኖር ነው። ለሌላ ሰው ስትኖር ቢያንስ ያ ፊሊንጉ ራሱ ደስ ይላል እኮ አይደል እንዴ? እኔ ተሳክቶልኝ ብቻዬን ብኖር መኪና ብነዳ እኔ ተገልብጬ ልሞት እችላለሁ። መኪና ገዝቼ ግን የተቸገሩ ሰዎችን ብረዳ መኪናው ይቅር እኔ ሲሳካልኝ እኔ ያሳለፍኩትን ህይወት ልክ እንደ ዮኒ ሼር ብናረግ ለሌላ ሰው ዮኒ አሁን እዚህ ጋር ያሳለፈው ላይ ዮኒ በነገራችን ላይ አላማ ያለው ሰው ማለት እሱ ነው ለእኔ ማለት ነው። ለእኔ ሮል ሞዴል እሱ። እኔ እዛ ጋ ቁጭ ብዬ ስማር ስለ ይቅርታ ሲያስተምር በጣም ነው ያለቀስኩት፣ በጣም ማለት ነው። ቻንሳችን አናበላሽ፣ የምሬ ነው። እኔ በጣም ነው የሚከፋኝ፣ በጣም ማለት ነው። ያን እድል አላገኘውም። አሁን በጸጸት ከማለቃችን በፊት ግን አሁን ያለን እድላችን እንጠቀም። ሁላችንም ከዚህ ስንሄድ ያጠፋነውን ነገር እናስተካክል። ይሄ እድል ካመለጠን አመለጠን ነው፣ የምሬ ነው። እያንዳንዳችን ሁለት እድል ያለ በህይወት ማለት ነው። ምርጫ ሳይሆን እድል ነው። ምርጫ ብዙ አለ፣ እድል ግን ሁለት ነው። ከዚህ በኋላ ያለውን እናስተካክል። እኔ ይህን ነው ማለት የምፈልግ። የነገርክበት ብርስ? የነገርኩበት እኔ እንዴት እንደሚጠፋ አላውቅም። ብቻ ብዙ እኔ ለራሴ ምንም ነገር አድርጌ አላውቅም። ቲሸርትና ፓንቱሉ ገዝቼ አላውቅም ለራሴ ማለት ነው። በጣም ነው የምሰጠው እኔ ማለት ነው። አስረክባለሁ ኪሴ ውስጥ። መርፌው ከየት ነው የሚመጣው? የሚመጣበት ሶርሱ አይታወቅም። የሚወጋው እጃችን ላይ ይደርሳል። የአዲስ አበባ ልጅ ሞኝ ነው። ሲቀበል ውሃ ቢሆን እንኳን ዝም ብሎ ተቀብሎ ተወቅቶ ይጦዛል። ውሃ እንኳን ቢሆን ማለት ምን እንደሆነ አያውቅም። ሳይድ ኢፌክቱ ነው ያውቅ ምን አያውቅ። እኔ ስሰጣቸው ይቅርታ እያልኩ ነው የምሰጣቸው። ይቅርታ እያልኩ ትሰጣቸዋል? ስራ ነው ስሰጣቸው ይቅርታ አላቸዋለሁ። እነሱ የሚመስላቸው አርፍጄ ምናምን ነው። በሰዓቱ ደርሼ ቀድሜ ደርሼ ይቅርታ እያልኩ ነው የምሰጣቸው፣ አቀርቅሬ ማለት ግን አይገባቸው። ይቅርታ እያልኳቸው የሚገለፍጡ አሉ። በጣም የምናደደው በጣም ማለት ነው። እያንዳንዱ ነገር ሳይድ ኢፌክት አለ። ዊድ ስታጨስ ሳምባን እያኮማተርክ በጉበት ትተነፍስ እንደሆነ ፈጣሪ ቁጭ ብሎ ያህል እዛ። እያንዳንዳችን ህይወታችን በእጃችን ሲመረን፣ እስቲ ቢያንስ ድራፍትና ጅኑ ቀርቶ ሚሪንዳን ጠጣ ሲጣፍጥ ትረሳዋለህ። አመሰግናለሁ። I'm a little bit of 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 a